ሰላማችሁ ይብዛ ውድ የሲኤችጂ ቲዩብ ተከታታዮች፣ እንዲሁም በሞላ ዓለም ላይ የምትገኙ የተከበራችሁና የተወደዳችሁ ውድ የሀገሬ የሚየ የኢትዮጵያ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁሉ ፈጣሪ ሰላማችሁን አብዛላችሁ። ጫላ ነኝ ከሲኤችጂ ቲዩብ። ዛሬ በኖርማል ቪዲዮ አይደለም የመጣሁት፣ በጣም አስቸኳይና አንገብጋቢ የሆነ ነገር ነው ይዤላችሁ የመጣሁት። መረጃውን ትወዱታላችሁ። እናንተ እንደምትወዱት እርግጠኛ ነኝ። ከወደዳችሁ ለሌሎች ኢትዮጵያውያንም እንድደርስ ላይክ እና ሼር በማድረግ መረጃው ቶሎ እንድደርሳችሁ አድርጉ። ምክንያቱም የተሳሳተ መረጃ እንዳይኖራቸው። ዛሬ አንድ የዩቲዩብ ቻይኔል ይዞት የወጣ መረጃ አለ። እሱ ምንድን ነው? የጀኔሬተር እና የሶላር ግዥን በተመለከተ ወይም ዋጋን በተመለከተ። ይህ ጉዳይ እኔን ስለሚመለከተኝ አይቼ ማለፍ ስላልፈለግኩ ለእናንተ መረጃውን ለማድረስ ፈልጌ ነው። እንደ አንድ ባለሙያ የሚመክራችሁና የሚያስጠነቅቃችሁ ነገር ቢኖር ጀነሬተር እና ሶላር ዝም ብሎ እንደ ማንኛውም እቃ ከገበያ የሚሸመቱ እቃዎች አይደሉም። ምክንያቱም ኃይል ስለሚያመነጩ፣ በተለይ በተለይ የሶላር ቴክኖሎጂ። ሶላር ዝም ብሎ ከገበያ ሸምተን የምንጠቀምበት ማቴሪያል አይደለም። በጣም በጥንቃቄ ሊገዛና በባለሙያ ተጠንቶ ልናስገጥም የምንችል ቴክኖሎጂ ነው የሶላር ቴክኖሎጂ። ጀነሬተር ይሻላል። እሱም ቢሆን ጥናት ያስፈልጋል። ለምን እንደምንገዛ፣ ምን ልንሰራበት እንዳሰብ፣ ምን ልናንቀሳቅስበት እንዳሰብ፣ እነዚህ ጥናት ተደርጎ ነው ጀነሬተር እንኳን መገዛት ያለበት። ምክንያቱም አንዴ ከገዛን በኋላ ክሳራ ነው። አንደኛ የገንዘብ ብክነት፣ ሁለተኛ የኃይል ብክነት ወይም ደግሞ የኤሌክትሪክ ብክነትን ያመጣል። ሶላር ደግሞ ከዛ ይብሳል። በተለይ የሶላር በጣም አደገኛ ነው፣ እጅግ በጣም አደገኛ። በህይወታችን ላይ እንኳን መጥፎ ነገር ሊያመጣብን ይችላል። ባትሪው ሊፈነዳ ይችላል። ይህም የሆነው ለምንፈልገው አገልግሎት በትክክልና በአግባቡ ካልተጠቀምንበት ማለት ነው። ስለዚህ ዛሬ አንድ መረጃ እያየው ነበረ፣ መርካቶ ቲዩብ ይዞት የወጣው። በእርግጥ መርካቶ ቲዩብ ኢትዮጵያ ውስጥ ያሉትን የገበያ ኢንፎርሜሽኖችን ወይም ደግሞ የእቃ ዋጋዎችን ወደኛ እያደረሰ ያለ ቻይኔል ነው። በጣም አሪፍ ነው። ዋጋ ማወቁ አይከፋም። ግን ዝም ብሎ ዋጋ ስላወቅን ብቻ ሄደን ከአንድ ድርጅት ሶላር ስጠን ብለን በ30 ሺህ፣ በ15 ሺህ፣ በ5 ሺህ፣ በ3 ሺህ መግዛት የለብንም። ምክንያቱም የገንዘብ ብክነት፣ የኤሌክትሪክ ብክነት ስለሚመጣ ማለት ነው። ላሰብንበት ዓላማ የምንገዛው ጀነሬተር ወይም ሶላር ለምንፈልገው ዓላማ እንዲውልልን ከፈለግን፣ ወይም ለምሳሌ ማሽን ሊኖረን ይችላል፣ ያንን ማሽን እንዲያንቀሳቅስልን ከፈለግን በጥንቃቄና በጥናት መገዛት መቻል አለበት። እንደ ማንኛውም እቃ ዝም ብለን ሱቅ ሄደን ይሄን ስጠን ብለን ገዝተን የምንመለሰው አይደለም። አድራሻ መቀበሉ ጥሩ፣ አድራሻ ማሳወቁ ጥሩ። እንደዚህ ቪዲዮ መስራቱ በጣም ቀላል ነው። ይሄ ማለት እኮ ካሜራ ይዞ አንድ ሱቅ ይገባል። ከዛ ይሄ ስንት ይሸጣል፣ ይሄ ስንት ይሸጣል ብሎ እየጠየቁ ለተመልካቾች ማድረስ በጣም ቀላል ነው። እዚህ ጋር እንደምትመለከቱት ይህንን አንድ ቪዲዮ አለን ስለ ሶላር ከፈለጋችሁ ማለት ነው። ግን እንደዛ አይደለም፣ የሶላር ቴክኖሎጂን ማሳወቅ እንደዛ አይደለም። በጭራሽ በጭራሽ። እንደውም በቪዲዮ ይዞ ለመምጣት በጣም አስቸጋሪ ነው። ራሱን የቻለ ቲቶሪያል ወይም ትምህርት የሚያስፈልግ ቴክኖሎጂ ስለሆነ ማለት ነው። እንደነገርኳችሁ በጣም አደገኛ ነው የሶላር ቴክኖሎጂ። በአግባቡ እና በስርዓቱ በባለሙያ ተጠንቶ ከተጠቀምንበት ግን እጅግ በጣም አስፈላጊና ጥሩ የሆነ ቴክኖሎጂ ነው። ምክንያቱም አንድ ከገዛን ወጪ የለውም። የፀሐይ ብርሃን ነው የምንጠቀመው። አንከፍልበትም፣ አንከስርበትም። ቢያንስ በሁለት ዓመት በአንድ ዓመት ባትሪ ልንቀይር እንችላለን። ከዛ ውጭ ምንም የሚያመጣብን ወይም ደግሞ የሚያስወጣን ወጪ የለውም ማለት ነው። ይሄ መቼ ነው? በባለሙያ ተጠንቶ ከተገዛና ዲዛይን ተደርጎ ኢንስቶል ከተደረገ ነው እንጂ ዝም ብለን ከማንኛውም ሱቅ ወይም ከአስመጪዎች ከአከፋፊዎች ሄደን ሶላር ስጠን ብለን መግዛት አይደለም። በአሁኑ ሰዓት ኢትዮጵያ ውስጥ ብዙ ድርጅቶች አሉ ሶላር የሚያስመጡ።
አሁን መርካቶ ቲዩብ ይዞት የወጣ ድርጅት ብቻ አይደለም፣ ከነሱ በላይ አከፋፋዮች አሉ፣ አስመጪዎች አሉ፣ ንዑስ አከፋፋዮች አሉ። በየክልሉ፣ በየዞኑ፣ በየክፍለ ከተማው፣ በየወረዳው አሉ። እነዚህ ድርጅቶች ግን ሁላቸውም ሰርቲፊኬት አላቸው ማለት አይደለም። በጥራት ሶላር ያቀርባሉ ማለት አይደለም። ቪዲዮ ይዞ መምጣቱ ምንም ችግር የለውም፣ በጣም ቀላል ነው። እንደዛ ከተፈለገ አንድ ነገር ማወቅ ያለባችሁ እኛ ዩቱበሮች ወደ እናንተ የምናደርሰው ቪዲዮ በሙሉ ጠቃሚ ናቸው ብላችሁ እንዳትወስዱ። የተሳሳተ መረጃም ሊኖረው ይችላል። እናንተ ከዛ ማወቅ ያለባችሁ ለምሳሌ የኔ ቻይኔል ስለ ዋጋ ጉዳዩ ከሆነ ወደ እናንተ የሚያደርሰው እናንተ መያዝ ያለባችሁ ዋጋውን ብቻ። ዋጋውን ከያዛችሁ በኋላ የእናንተን ካፒታል የእናንተን ገንዘብ ምን ማድረግ ትችላላችሁ? መመደብ ትችላላችሁ እንጂ ያንን እቃ ግዴታ ከዛ ቦታ ሂጅ አገኛለሁ ብላችሁ እንዳታስቡ። ለምሳሌ አንድ የዶሮ መፈልፈያ ማሽን እሰራለሁ ብዬ ነበር። ሶስት ቦታ አግኝቻለሁ አዲስ አበባ፣ ግን መስራት አልፈለግኩም። ምክንያቱም ተጨባጭ የሆነ ነገር የላቸውም። በዛ ማሽን ተጠቅሞ ውጤታማ የሆነ ሰው ሊያቀርቡልኝ አልቻሉም። አንዳንድ የግብርና ባለሙያዎችንም አናግሬ ነበረ፣ እነሱም መረጃ ሊሰጡኝ አልቻሉም። ስለዚህ ከአገር ውጭ የሚገባ መሳሪያ ያላቸው ድርጅት ጋር አገናኝቻቸዋለሁ ወይም የእነሱን አድራሻ ሰጥቻቸዋለሁ ማለት ነው። ያያችሁት ሰዎች ካላችሁ በተለይ ስለ ማሽነሪ ልብ ልትሉ የሚገባ ምንድን ነው? ማሽነሪ ዝም ብለን እንደ ማንኛውም የቤት እቃ የምንሸምት የምንገዛ ቴክኖሎጂ አይደሉም። ብዙ ገንዘብ ነው የሚወጣበት። ገንዘብ ብቻ አይደለም፣ ገንዘብ ሊኖረን ይችላል፣ ገንዘብ ልናወጣ እንችላለን። ገዝተን ወደ ቤታችን ከወሰድን በኋላ ለፈለግነው ዓላማ ይውላል ወይ? ለፈለግነው አገልግሎት ወይም ያንን አገልግሎት ሊሰጠን ይችላል የሚለው ጥያቄ ምልክት መኖር መቻል አለበት። አንድ የገረመኝ ነገር ልንገራችሁ፣ ዛሬ ካየሁት ቪዲዮ ማለት ነው። ቪዲዮ ማቅረቡ ቀላል ነው ብያቸዋለሁ። ይኸው እዚህ ጋር እንደምትመለከቱት ይህንን ቪዲዮ እኔ ከቀረጽኩኝ ቆየሁ። ለእናንተ መልቀቅ ይችል ነበር፣ ግን ዝም ብዬ አይደለም የምለቀው፣ በጣም አስቸጋሪ ስለሆነ ነው። ከጠያቂው እዛ የሽያጭ ቦታ የማዕከሉ ኃላፊ ወይም ደግሞ ለሽያጭ ቦታ የተቀመጠ ሰው የሚጠየቀው ሰውዬ የሚመልሰው ምላሽ ትንሽ አስደስቶኛል። የተወሰነ ሂንት እየሰጠው ነበር። እስከ 30 ሺህ ከፍተኛ እስከ 30 ሺህ እያለ ነበረ። ቪዲዮን ያያችሁት ሰዎች ልታዝቡኝ ትችላላችሁ። እስከ 30 ሺህ ብር እያለ ነበር። በጭራሽ እንደዛ አይገለጽም። እስከ 30 ሺህ ብር የምንጠቀመው ዲሲ ከሆኑ ነው፣ ዲሲ ከረንት የምንጠቀም ከሆነ ነው። እዛ ጋ የኤሲ ከረንት እንትን አልተገለጸም። ከዲሲ ከረንት በኋላ ኤሲ የሚፈልጉ ሰዎች ኤሲ መጠቀም ይችላሉ። የኢንቨርተር ዋጋ የለም፣ ኢንቨርተር የለም፣ ባትሪ ኮንትሮል ቻርጅ ኮንትሮለር የለም፣ ብሬከር የለም። ስለዚህ እንዴት እነዚህ ቴክኖሎጂዎች ያልተሟላ መረጃ እንዴት ይዘን እንወጣለን? ቢያንስ የተቀራረበ ነገር ይዘን ማውጣት እንችላለን። እባካችሁ አንድ ነገር ልመክራችሁ የምፈልገው ምንድን ነው? ሶላር እና ጀኔሬተር ዝም ብላችሁ ከገበያ እንዳትገዙ። ፕሊስ ፕሊስ፣ ይሄ የኔ ምክር ነው፣ እንደ አንድ ባለሙያ ማለት ነው። ያወቅኩትን ነው ያካፈልኳችሁ። ከውጭም ልትገዙ ያሰባችሁ ሰዎች ካላችሁ እንዳትገዙ። እንዴት እንደምትገዙ ልንገራችሁ። ለምሳሌ የጀነሬተር ግዢ የምትፈጽሙ ሰዎች ጀነሬተሩን ለምንድን ነው የሚገዛ የምለውን ጥያቄ መኖር አለበት። መጀመሪያ ድርጅት ከሆነ የምናንቀሳቀሰው እዛ ድርጅት ውስጥ ምን ምን አለ? ዳቦ ማሽን ሊኖር ይችላል፣ ፍሪጅ ሊኖር ይችላል፣ የቡና ማፍጫው፣ የልብስ ማጠቢያ፣ የተለያዩ ኤሌክትሮኒክሶች ሊኖሩ ይችላሉ። እነዚህ ሁሉም አንድ አይነት ኤሌክትሪክ ፍጆታ አይደለም የሚጠቀሙት፣ ወይም ኤሌክትሪክ አይደለም የሚጠቀሙት። ስለዚህ ዝም ብላችሁ እንዳትገዙ።
እንዴት እንደምትገዙ አንድ ጥቆማ ልስጣችሁ። ሶላር ስትገዙ የት መሄድ አለባችሁ? በየክልሉ፣ በየዞኑ፣ በየወረዳው የውሃና መስኖ ወይም የውሃና ኤነርጂ ቢሮ የሚባል አንድ ቢሮ አለ፣ በኢትዮጵያ ደረጃ ማለት ነው። የውሃና ማዕድን ኤነርጂ ቢሮ የሚባል አንድ ተቋም አለ ወይም አንድ ቢሮ አለ። ይህ ቢሮ ራሱን የቻለ ለዚህ ቴክኖሎጂ ተብሎ ለታዳሽ ለማይታደሱም ለታዳሽ ኃይል ተብሎ የተበጀተ ባጀት ራሱን የቻለ ፈንድ ተደርጎለት ባጀት ተበጅቶለት ተጠቃሚዎች ወይም ገበሬዎች የሶላር ቴክኖሎጂን ትክክለኛ ከሆኑ ድርጅቶች መጠቀም እንዳለባቸውና ባለሙያ ማግኘት እንዳለባቸው በትኩረት እየሰራ ይገኛል። በየክልሉ፣ በየዞኑ፣ በየወረዳው ራሱን የቻለ ቴክኒሻን እያሰለጠኑ ይገኛሉ፣ በራሳቸው ወጪ ማለት ነው። እኛ እነሱ ጋር እንሄዳለን፣ እንደዚህ አይነት ሶላር መግዛት ፈልጋለሁ ብላችሁ ታናግራላችሁ። ከዚህ በፊት ራሳቸውም ያቀረቡ ነበር፣ አሁን ግን በመንግስት ተከልክሏል። በመንግስት መስሪያ ቤት ሽያጭ መካሄድ የለበትም ተብሎ ተከልክሏል። እነሱ ትክክለኛ ኬት ሶላር እንደምሸጥ የትኛው ድርጅት በስርዓትና በአግባብና በጥራት እንደሚያቀርብ ስለሚያውቁ ከነሱ ድርጅት ጋር ኮንታክት ያደርጓቸዋል ማለት ነው፣ ያገናኛቸዋል። ባለሙያም የሚያስፈልግ ከሆነ ባለሙያ ይመድቡላቸዋል። ከእናንተ የምጠበቀው ለዛ ባለሙያ የሚከፈለውን ክፍያ ከፍላችሁ ዲዛይን እንዲያደርግላችሁ ነው። ባለሙያም ቀጥታ አይደለም ወደ ሽያጭ ማዕከል የሚሄደው፣ መጀመሪያ የሚሄደው ወደ ቤታችሁ ነው። ወደ ቤታችሁ ይሄድና ከትናንሽ ሞባይል ቻርጀር ጀምሮ ወይም ከሞባይል ጀምሮ እስከ ትልቅ ማሽን ድረስ ጥናት ያደርጋል። የቀን የኤሌክትሪክ ፍጆታችን ስንት ነው? ምን ምን ማሽኖች አሉ እዚህ ቤት ውስጥ? እሱ ብቻ አይደለም፣ የአካባቢ ጥናት እዛ አካባቢ ላይ ደመናማ ወይስ ፀሐያማ። ብዙ ጊዜ ፀሐይ ማትጠፋ ከሆነ ይሄም ዲዛይን ይደረጋል። ብዙ ጊዜ ደመና የሚሆን ከሆነ ይሄም ዲዛይን ይደረጋል። ምክንያቱም ለተከታታይ ሶስት ቀን ፀሐይ ብትጠፋ ይህ ሶላር ያለምንም ማቋረጥ አገልግሎት መስጠት መቻል አለበት። ሶላር እኔ እንደሚያውቀው በእንደዚህ ሂደት ነው መገዛት መቻል ያለበት። ዝም ብለን ገበያ ላይ ስላገኘን ብቻ መሸመት የለብንም። ኤኒዌይ መረጃው በጣም አሪፍ ነው፣ ወድጄዋለሁ። ነገር ግን እናንተ ተሳስታችሁ መረጃው ስለተሰጣችሁ ብቻ ስልክ ቁጥር ተቀብላችሁ በስልኩ ደውላችሁ እንዳትገዙ፣ እንዳታስገዙ። አብዛኛው የቻይኔል ተከታይ ውጪ ነው የምትኖሩት። ከውጪ ደውላችሁ ቤተሰቦቻችሁ እነዚህ ድርጅቶች ጋር ሄደው ሶላር እንዳይገዙ እንዳትፈቅዱላቸው፣ እንዳይገዙ ባለሙያን ያማክሩ። እንዴት ማግኘት እንደምትችሉ ነገርኳቸው። ወረዳ ይሄዱ፣ ዞን ይሄዱ፣ ከዛ የውሃና ማዕድን ኤነርጂ የሚባል ቢሮ አለ፣ እነሱ ጋር ሄዳችሁ አነጋግሩ። በሁሉም ክልል አለ፣ የከተማ መስተዳደርን ጨምሮ ማለት ነው። ስለዚህ እኛ ዩቱበሮች መረጃ ወደ እናንተ ስናደርስ ለተጠቃሚዎች ወይም ለተመልካቾች ጎጂ ነው ወይ ጠቃሚ ነው የሚለውን ግምት ውስጥ አስገብተን መሆን አለበት። አይታችሁ ከሆነ እኔ መረጃ ላይ ሁልጊዜ ሱቅ እየገባው እያንዳንዱ ዋጋ የማልጠራበት ምክንያት አለኝ፣ ራሱን የቻለ ምክንያት አለኝ። እኔ የምፈልገው አንድ ፍሪጅ ኢትዮጵያ ውስጥ ስንት ይሸጣል የምለው ነው። አማካይ ዋጋ ወስጄ ነው የአዲስ አበባ፣ የባህር ዳር፣ የደሴ፣ የጎንደር፣ የመቀሌ፣ የአዋሳ፣ የጅማ፣ የድላ አማካይ ዋጋ ነው የሚነግራችሁ። እናንተ እነዚህን እቃዎች ከሁሉም ክልል ማግኘት ትችላላችሁ። ዋጋውን የሚያቀርብላችሁ ለምንድን ነው? የእናንተን ገንዘብ ለዚህ ዲዛይን እንድታደርጉ ወይም ደግሞ ፕላን እንድታስቀምጡ። ፍሪጅ በ15,000 ብር የሚገዛ ከሆነ እቺ ለፍሪጅ ኢትዮጵያ ውስጥ በ15,000 ብር አገኛለሁ ብላችሁ እንድታስቀምጡ ነው እንጂ የተሳሳተ መረጃም ሊሆን ይችላል እንደሚሰጣችሁ። እናንተ መያዝ ያለባችሁ እንደዚህ አይነት ቻይኖሎችም ሌሎችም ካሉ ዋጋውን ያዙት። ዋጋውን ይዛችሁ የእናንተን ካፒታል ማናጅ ማድረግ ትችላላችሁ፣ ፕላን ማስቀመጥ ትችላላችሁ።
ነገር ግን ሁሉም እዛ ላይ የምተላለፈው ነገር ትክክል ነው ብላችሁ እንዳትወስዱ አደራችሁ። የኔንም ቻይኔል ቢሆን ማለት ነው። አሁን የጀነሬተር እና የሶላር ቪዲዮ መስራት በጣም ቀላል ነው። ከአንድ ጀነሬተር አስመጪ ድርጅት ጋር ይሄድና ካሜራ ይዤ ማነጋገር ነው። የጀነሬተር ስንት ይሸጣል? እንዴት አገልግሎት ይሰጣል? ምን ምን ያንቀሳቅሳል? በጣም ቀላል ነው። ይሄው እዚህ ጋር እንደምትመለከቱት የሶላር ቪዲዮ አለ። እዚህ ጋር ቃለ መጠየቅ አድርጌያለሁ ግን ድምጹን አጠፋሁት እንጂ ይሄኛውን ቪዲዮ ካያችሁ ይሄን ቪዲዮ ለእናንተ መስራት ይችላል። በስንት ይሸጣል? ምን ያንቀሳቅሳል? ይሄ በጣም ቀላል ነው። ግን እንደዛ አይደለም መሆን ያለበት። ገዢውና ባለሙያ መገናኘት አለበት መጀመሪያ። ወይም ራሳችን ስለዚህ ስለ ሶላር ቴክኖሎጂ እውቀት ሊኖረን ይገባል። እውቀቱን ማግኘት በጣም ቀላል ነው። ስለዚህ እባካችሁም የተሳሳተ መረጃ እንዳትወስዱ አጥብቄ የምመክራችሁ አሁንም ደግሜ ደጋግሜ ጄኔሬተር እና ሶላር ዝም ብላችሁ እንዳትገዙ፣ በኋላ እንዳታለቅሱ። ለምሳሌ አንድ የዳቦ ማሽን ልታንቀሳቀሱበት ፈልጋችሁ የገዛችሁት ሶላር በሶስተኛ ቀን ስራ ባቆም ባትሪ ቢፈነዳ እኔ ተጠያቂ አይደለሁም። ያወቅኩትን ወደ እናንተ አድርሻለሁ። የገዛችሁት ጄኔሬተር በአስረኛው ቀን ፋሻ ቢጠይቃችሁ ወይም ካፓስተር ቢጠይቃችሁ እኔ ተጠያቂ አይደለሁም። ወይም ማንቀሳቀስ ባይችል እኔ ተጠያቂ አይደለሁም። ያወቅኩትን አሳውቂያቸዋለሁ። አደራችሁን እያልኩኝ ለዚህ አስቸኳይ መረጃ ነው የመጣሁት። አላበዛባችሁም፣ ሰዓቱም እየሄደ ነው። በሌላ ቪዲዮ እንገናኛለን። ይሄ ኖርማል ቪዲዮ አይደለም፣ አስቸኳይ ስለሆነብኝ ነው። በጣም መናገር ስላለብኝ እንደ አንድ ባለሙያ መናገር የተሰማኝን መናገር ስለፈለግኩ ነው። ለነበረን ቆይታ አመሰግናለሁ። ቸርን ሰንብት። መልካም ጊዜ። ቻው።